ወራቄ ጠነው ወንባ ኩንተነው ወቢያ ወተሰነው ጣላያ ጡገነው ወንገላይቺስ ኢትዮጵያን እጠነው መዳን ፈልጋለሁ ምትሉት ኖ ልጸልይላችሁ ኖ እኔ መዳን ፈልጋለሁ ኢየሱስ አዳኝ ነው ምትሉት በመንፈሱ ሲሆን የያስኩት ጥያቄ ከቸራ አጣሁ እጆቻችሁን ታነሳላችሁ ልጸልይላችሁ ዛሬ የእናንተ ቀን ነው አሜን ነው እርግማን ይሰበራል Hallelujah. የት ነው የመጣሽው አንቺ? ሳውዲ አረቢያ ነበርኩ ለአምስት አመት። የዛሬ ሳምንት ነው የመጣሁት። ዛሬ ሳምንት? ስምሽን ማን ልበል? ሳዳ። ሳዳ። ምንድነው ሃይማኖትሽ? ሙስሊም ነኝ። እንኳን ደህና መጣሽ ከሳውዲ አረቢያ። የእግዚአብሔር ታምራት ይቀድምሻል። አንቺ ስማዬ? እኔ ከአዲስ አበባ ነው ደም ግፊት ነበረብኝ። ድኛለሁ አምልኬ ሄዳለሁ መጥቼ ማለት ነው። ደም ግፊት ነበርብሽ? ድኛለሁ። ድነሻል? መስክሬ ያለው። ዋው! እንኳን ደስ አለሽ ስምሽን ማን ልበል ዚያዳ ዚያዳ አንቺ ሙስሊም ነሽ አዎ ኢየሱስ አዳኝ ነው ዛሬ አንቺ ቀን ነው አሜን አንቺስ እኔ ከባሌ ሮቤ ነው የመጣሁት ስምሽን ማን ልበል አየለች አየለች አዎ እሺ አንቺ ቤት በጣም ጨለማ ያለውና ዛሬ ብርሃን ይሆናል አሜን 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 አላት ደግሞ አንቺን ወደ መቃብር ሊወረውርሽ የተዘጋጀበትን አላማ እግዚአብሔር እሽራለዋል አሜን እኔ ከዱባይ ነው የመጣሁት 7 አመት ላይ ሰራው ገዘብ በእጄ ላይ አይበረክትም ጸልይልሻለሁ ስምሽን ማን ልበል ዘይነብ ነኝ ዘይነባ ምንድነው ሃይማኖትሽ ሙስሊም ነኝ መዳን በኢየሱስ ነው እሱ ያድናል እሺ አሜን አንቺስ ከየት ነው የመጣሽ ዘይቱና በደዊ ነኝ ከሎሚ ሜዳ ነው የመጣሁኝ እኔ ከዱባይ ነው መጣሁ። ኦኬ አንቺ ከዱባይ ነው መጣሽ? እንኳን ደህና መጣሽ። አንቺ ስኬት ነው መጣሽ? እኔ ካጋሮ ነው እዚህ አዲስ አበባ ነው የምኖረው። ኦኬ ከባለቤት ያልተስማማም ከሰው አልተስማማም አሁን ተቀጥሬ ነው የምኖረው ሰው ቤት እና ያዞረኛል ፋጡማ። ፋጡማ አንቺ ሙስሊም ነሽ? ሙስሊም ነኝ አው ከቤተሰብ ሁሉ አይወደኝም በቃ ማንንም ሰው አሁን ተቀጥሬ ነው የምኖረው የመጨረሻ አሰሬ ሰውዬ አንቺ ዝርግፍ ብሎ ነው የሚሰድበኝ የመጨረሻ ማለት ነው። አይዞሽ ያንቺ ቤት በኢየሱስ ይጎበኛል። እሺ ከሰዎች በታች እንድትሆኚ ያደረገ ሀዘንተኛ እንድትሆኚ ያደረገ መርገም ይሰበራል። አሜን። ላይ አውጃለሁ በጌታ በኢየሱስ ስም ከዘመኗ ከትውልዷ ላይ ሂድ። ጎ ኢን ዘ ኔም ኦፍ ጂሰስ ድነሻል። እሺ ከዚህ በኋላ መታሰር የለም፣ ሀዘን የለም፣ ለቅሶ የለም። ከየት ነው የመጣሽው አንቺ? ዴራ። ዴራ? አዎ ከደራ ነው የመጣሽው? አዎ ደራ ነው የመጣሽው። እሺ ጸልይልሻለሁ ትፈቻለሽ። እሺ አንቺ ስማይ ነይማ ነይማ ከየት ነው የመጣሽው? ከዚህ ከአዲስ አበባ። ከአዲስ አበባ ማን ነው የጋበዘሽ ወደዚህ? አለች እዛ ጋር ጎረቤቴ። ኦኬ ምንድነው ሃይማኖትሽ? ሙስሊም። ሙስሊም ዛሬ አንቺ ቀን ነው። አሜን። እግዚአብሔር አንቺን ለብዙ ሰዎች መፍትሄ ሲያደርጋያል። አሜን። በልጅነትሽ ጣላት ህይወትሽን ሊያጠፋ የዘረጋውን ወጥመድ እግዚአብሔር ይሰብራል። አሜን። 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 እስኪ ተሰበረ በሉት። ሊማ ካሶፕራኒያ ዛሬ ነፃ መውጣት ይሆናል። ደናም ሰንቶሽ ስሜ ሰንቶስ ነው ይላል። ኦኬ ዛሬ ያንተ ቀን ነው በሎ አጅ ቱማራ ዴ ኤስ ዲስ ኢዝ ማይ ዴ እግዚአብሔር አንተንም ቤተሰቦችንም ነፃ ያወጣል። ኡፐርዋላ አጅ ቱማራ ፋሚሊ አቻይ አማን ከማን ጋር ነው ወደዚህ ስፍራ የመጣው በሉት። With whom did you come here? A friend bring here. Your friend? Yeah. ከጓደኛዬ ጋር ነው። Okay. ዛሬ አንተና ቤተሰቦችህ በኢየሱስም ነጻ ትወጣላችሁ። Today by the name of Jesus you will be free today. Amen. በእናንተ ቤተሰብ ፍልፍት እንደ ግድግዳ የቆመ ነገር በኢየሱስም ሲሰበራ ያለው። There is a wall in your family. So it will be broken by Jesus Christ. አሜን። ሰላምና ደስታ ይሆናል። Peace and happiness will be with you. አሜን። እግዚአብሔር የሚያስጨንቃችሁን ዛሬ ከላያችሁ ላይ ወስጃለሁ። What impressed you will be taken by Jesus Christ. አሜን። የሰላም የመረጋጋት አመታችሁ ነው። Peace and stability will be with you. ብዙ ጊዜ ጣላት የናንተን ነገር እንዲጨነግፍ እንዲበላሽ ሲያደርግ ነው ያየሁት። Enemy always is against you, will break everything.
ሊያስጨነግፍ ሊያበላሽ አይችልም። Hereafter it will never be spoiled and be broken. Amen. Amen. እግዚአብሔር በነገር ሁሉ ሲከታማ እንድትሆኑ አደርጋለሁ። God in on everything will be for you successful. Make it successful. Amen. Amen. እናንተ ከራሳችሁ አልፋችሁ ለሌሎች መፍቴ ትሆናላችሁ። Not only for you, for others you will be a solution. Amen. Amen. ከዚህ ስትመለሱ ከናንተ ጋር ወደ ቤተሰባችሁ የሚቀላቀል ብርሃን ያለው። When you go back to your family there will be a light that will be in your family. Abraham ቤተሰቦቻችሁ መካከል ትልቅ መረጋጋትንና ደስታን ይፈጥራል። This light will bring you happiness and stability. Amen. ብርሃኑ ኢየሱስ ነው። The light is Jesus Christ. Amen. በዚህ ብርሃን ብዙ ሰላም እናንተ ቤት ይሆናል። With this peace there will be too much peace in your family. Amen. Amen. ብርሃን የሆነበት ምክንያት ጨለማ ስለነበረ ነው። It's because that the light came to you there was darkness behind. እግዚአብሔር እናንተ ቤተሰብ መካከለ ያለውን ጨለማ ለማብራት ብርሃን ላኩታል። God amongst your family brought you light. Amen. Amen. ከዚህ በኋላ ጨለማ አይሆንም ማለት ነው። Hereafter there will not be darkness. Amen. ከዚህ በኋላ ጭንገፋ አይሆንም ማለት እግዚአብሔር። Hereafter there will not be a broken thing. Amen. እግዚአብሔር ባረኳችሁ አለ። Ah, God bless you. Hallelujah. Thank you, Pastor. Thank Hallelujah. እጃችሁን አንሱና ከኔ ጋር እንደዚህ በሉት። ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ። አንተ ጌታ እንደሆንክ በልቤ አምናለሁ። በአፌም እመሰክራለሁ። ለዓለም ሁሉ ጌትነትህን እናገራለሁ። ስላዳንከኝ አመሰግናለሁ። ስለኔ የምትማልድ አንተ ነህ። የኔ ጠበቃ አንተ ነህ። በመስቀል ለኔ ሞተሃል። ከሞትም ተነስተሃል። እንደገና ትመጣለህ። አሜን። ክብር ይሁን ለኢየሱስ። ክብር ለኢየሱስ ይሁን። ዛሬ በሚገርም በእግዚአብሔር ኃይል 215 ሰዎች በኢየሱስ አምኖ ዳኑ። ይሄ ያንሳል ክብር። 215 ሰው ድኖ እንደዚህ አይነት ጭብጨባ ይስማ ከዚህ በላይ ይሁን።